ሰላም ጤና ይስጥልን የፈታ ዴሊ ምሽት መረጃ ይዘን ቀርበናል። እለተ ማክሰኞ መሻሹን ከተሰሙ መረጃዎች መካከል በቅድሚያ እናስተዋውቅ። የአማራ ብልጽግና ከበድ ያለ ስብሰባ ላይ አካሄድ ነው ተባለ። የጽህፈት ቤት ቦታው ክፍት የሆነበት የክልሉ ብልጽግና በዚሁ ስብሰባ የሹመት ፕሮፖዛል ሊያቀርብ እንደሚችል ነው የተሰማው። ከህግ ማስከበር እርምጃውና ከትጥቅ ማስፈታቱ እንዲሁም ከክልሉ አሁናዊ ሁኔታ አንጻርም ተጨባጭ ሁኔታ ላይ ሊደርስ ይችላል ነው የተባለው። ሙሉ መረጃውን ይዘናል። ባልደራስ ከረር ያለ መግለጫ ወጣ። የሽምግልና ስርዓት ቋሚ የመንግስት ማወናበጃ ዘይቤ ሆኗል ስለማለቱ ከመግለጫው የተጨለፈ መልእክቱን እንሰማለን። በወለጋ የኦነግ ሸኔ ቡድን ተከፋፈለ። የመንግስት ኦነግ ሸኔ ድርድር ውዝግብ ቀጥሏል። ደብረ ማርቆስ ዩኒቨርሲቲ ሞቶ የተገኘው ተማሪ ውዝግብ ፈጠረ። ተማሪዎች ተቃውሞ ሰልፍ ያደረጉ ሲሆን ከፖሊስ ጋር መጋጨታቸውን የተመለከተ መረጃ ይዘናል። የራይድ አሽከርካሪውን ተሳፋሪ በመምሰል በሽጉጥ አስፈራርቶ መኪናውን ስለነጠቀውና ገንዘቡንም ስለዘረፈው አደገኛ ወንጀለኛ የምናደርሳቸው አንድ መረጃም ይኖራል። ሱዳኖች በጅዳው ንግግር ተስፋ ሰንቀዋል። ሆኖም በግጭቱ እስከዛሬ የተፈናቀሉት ግን ከ700 ሺህ አልፈዋል። እንዲሁም ሩሲያ 78ኛውን የድል ቀን በዓሏን እያከበረች ነው። ፑቲን ሀገራቸው እውነተኛ ጦርነት እንደተከፈተባት ተናግረዋል። ሁለቱንም አከታትለን የምናሰማ ይሆናል። ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ በማድረግ ለቻናላችን አጋርነቱን ይግለጹ እያልን በቀጥታ ወደ መረጃዎቹ አለፍ። የአማራ ብልጽግና ከባድ ስብሰባ ሊያካሄድ ነው። የአማራ ብልጽግና ተጠባቂውንና ከበድ ያለውን ስብሰባ ሊያካሄድ መሆኑን የሚያመላክት መረጃ ሾልኮ ወጥቷል። የጽህፈት ቤት ቦታው እስካሁን ክፍት የሆነበት የክልሉ ብልጽግና በዚህ ወሳኝ ስብሰባው የሹመት ፕሮፖዛል ሊያቀርብ እንደሚችል ነው የተሰማው። የክልሉ ብልጽግና ስብሰባውን የሚያካሄድበት ቀን ባይታወቅም በተያዘው ሳምንት መጨረሻ ያካሄዳል የተባለ ሲሆን በዚሁ ስብሰባ ከሚቀርቡ የመወያያ አጀንዳዎች ውስጥ በፓርቲው የጽህፈት ቤት ኃላፊ አቶ ግርማ የሺጥላ ግድያና ከዚህ ጋር ተያይዞ በተፈጠረው የምግባር ጉድለት ላይ ያተኩራል ነው የተባለው። የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የሆኑት አቶ ግርማ የሺጥላ ከተገደሉ በኋላ ክልሉ በከፍተኛ የጸጥታ ችግር ተወጥሮ መክረሙ ይታወቃል። ከግድያው ጋር በተያያዘም መንግስት በክልሉ የህግ ማስከበር እርምጃ መውሰድ ሲጀምር በመከላከያና በፋኖ መካከል አለመግባባት ተፈጥሮ የከባድ መሳሪያ ተኩስ ልውውጥ ድረስ መደረጉን ኢሰመኮ በመግለጫው መግለጹ ይታወሳል። አሁን ከዚህ ሁሉ ውጥረት በኋላ የክልሉ ብልጽግና ስብሰባ ሊቀመጥ መሆኑ የተሰማ ሲሆን በዚህ ወሳኝ ስብሰባ የአማራው ብልጽግና ከክልሉ አሁናዊ ሁኔታ አንጻር ተጨባጭ ውሳኔ ይወስናል ተብሎ ይጠበቃል። ትጥቅ ስለማስፈታት፣ ጽንፈኛ ኃይሎችን እንታገላለን በሚለው ጉዳይም ፓርቲው የሚኖረው ቁርጥ ያለ አቋም ሊቀርብ እንደሚችል ነው የመረጃ ምንጮች የጠቆሙት። ወደ ሁለተኛው መረጃችን አለፍን። በወለጋ የኦነግ ሸኔ ቡድን ተከፋፈለ። የመንግስት ኦነግ ሸኔ ድርድር ውዝግብ ቀጥሏል። በታንዛኒያ ዛንዚባር ደሴት የተካሄደው የመንግስት ኦነግ ሸኔ የመጀመሪያ ዙር ድርድር አሁንም እያወዛገበ ነው። የወለጋ ውዝግብ ግን ራሱ ኦነግ ሸኔን ለሁለት የከፈለ መሆኑን ነው የመረጃ ምንጮች ያመለከቱት። እንደ መረጃው ጃል ፍቃድ ተብሎ የሚጠራ የራሱ ስምሪት ያለው ቡድን ከነ ጃል መሮ ጋር ከፍተኛ ፍጥጫ ውስጥ ገብቷል። ጃል ፍቃድ የተባለው ይሄ ቡድን እነ ጃልመሮ ከመንግስት ጋር ያደረጉትን ድርድር አናውቅም ሲል ተቃውሟል ነው የተባለው። ጃልመሮ ድርድሩን በተመለከተ ካላስረዱን እኛ የራሳችንን አቋም ይዘን እንቀጥላለን በማለት ተኩስ የደረሰ ፍጥጫ ፈጥረው እንደነበሩ ነው የመረጃ ምንጮች የጠቆሙት። በሌላ በኩል ስለ ድርድሩ ቅሬታ ያለው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መንግስትና የኦሮሞ ነጻነት ሰራዊት ሁለተኛውን ዙር የሰላም ድርድር በአፋጣኝ እንዲቀጥል ጠይቋል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና የሰላም ድርድሩ እንዲሳካ ዓለም አቀፉ ማህበረሰብና የሚመለከታቸው አካላት እገዛ እንዲያደርጉ በአጽንኦት የጠየቁ ሲሆን መንግስትና ኦነግ ሸኔን አላግባባቸውም ስላለው የሽግግር መንግስት ጉዳይም መንግስት ለምን የሽግግር መንግስት የሚለውን ቃል እንደሚጠላ አናውቅም ሲሉ ተችተዋል። በኢትዮጵያ ባለፉት 4 ዓመታት በርካቶችን ሲያወዛግቡ ከቆዩ ጥያቄዎች አንደኛው ይኸው የሽግግር መንግስት ምስረታ ጥያቄ ነው። አሁንም ድረስ መሰል ጥያቄ ለአገሪቱ ዘላቂ ሰላም እልባት ነው የሚሉ የፖለቲካ ድርጅቶች አሉ። መንግስት ግን መሰል ጥያቄዎችን አሁንም የሚያስተናግድ አይመስልም። በቀጣይ መረጃ፣ ባልደራስ ከረር ያለ መግለጫ ወጣ። የሽምግልና ስርዓት ቋሚ የመንግስት ማወናበጃ ዘይቤ ሆኗል ሲል ተሰማ። ባልደራስ ፓርቲ ዛሬ በአማራ ክልል ስላለው ሁኔታ ጋር አያይዞ ጠበቅ ያለ መግለጫ አውጥቷል። መንግስት ከህወሓት የወረሰውን መጥፎ ባህሪ እየፈጸመ ነው ሲል ነው በመግለጫ የተሰማው። ህወሓት የተከበሩ ነገሮችን የማርከስ ክፉ ልክፍት የተጣባ ቡድን ነበር። ህወሓት በስልጣን ላይ በቆየባቸው 27 ዓመታት በርካታ የተከበሩ እሴቶችን አቃሏል፣ ክብራቸውን ቀንሷል፣ አይነክ የሆኑ ጉዳዮችን ደፍሯል። የኢትዮጵያውያን ማኅበራዊ ውቅር መገለጫ የሆኑ እሴቶችን ዋጋ እንዳይኖራቸው አድርጓል።
የህወሓት የመንፈስ ወራሽ የሆነ ኦህዴድ ብልጽግና እሴቶቻችንን የማርከስና የማቃለል ስራውን ቀጥሎበታል። ላለፉት 32 ዓመታት ባለስልጣናቱ በሚያራምዱት ምግባረ ብልሹ አስተዳደር፣ በሚያዘውትሩት የሐሰት ፕሮፓጋንዳና መንግስታዊ መዋቅሮ የውንብድና ተግባር ማስፈጸሚያ እንዲሆን በማድረግ የሀገር ሀብትን በመዝረፍ ላይ የተገነባ አሰራርን በማስፈን የሀገሪቱን መንግስታዊ ተቋም የከሸፈ መንግስት ወይም ፌልድ ስቴት እንዲሆን አድርገውታል ሲልም ይከሳል። ለጠቅ ያደርግና የራሱን እያሳረረ የሌሎችን የሚያማስል ስርዓት አንግበን በዜጎች ህመምና ቁስል ላይ የሚሳለቁ ባለስልጣናትን አገሪቱ ይዛ መቀጠሏ አሳፋሪም አስገራሚም ሆኗል ይላል። በተመሳሳይ ሁኔታ ስርዓቱ የሽምግልናና የእርቅ ስርዓታችንን ጥላሸት እየቀባ መቀለጫ ካደረገው ውሎ አድሯል ሲል አሁን ላይ ዋና ያለውን ችግር በመግለጫው አንስቷል። ህዝቡ ለሽምግልናና ለእርቅ የሚሰጠውን ዋጋ በመረዳት ማህበረሰቡ የሚያከብረውን የሽምግልና እሴት ዛሬም በማታለያነት እየተጠቀመበት ይገኛል ሲል የከሰሰው ባልደራስ ሲቀጥል የሌሎች ክልሎች ልዩ ኃይሎች ትጥቅ እንዲፈቱ ሳይደረግ የኦህዴድ ብልጽግና ስርዓት የአማራን ህዝብ ትጥቁን ለማስፈታት ጦር ካወጀበት ቀናት አልፈዋል። ህዝቡም የተቃጣበትን ጥቃት ለመመከስ ሲነሳ የኦህዴድ ኦነግ ብልጽግና አገዛዝ የተቀጣጠለውን ትግል በሽምግልና ስም ለማዳፈን ደፋ ቀና ሲል ይታያል ብለዋል። ስርዓቱ በማወናበድና በማጭበርበር ስልታዊ ጥቃት ለማድረስ አስቦ እንጂ ጉዳዩን በሽምግልና እንዲታይ ፈልጎ እንዳልሆነ ከስርዓቱ የአጭበርባሪነት ታሪክ ለመረዳት አያዳግትም የሚለው ፓርቲው ስርዓቱ በሽምግልና ስም ጊዜ ጠብቆ ሊያጠቃ እንጂ በሽምግልና ለመግባባቶችን የመፍታት የመንግስትነትን ብቃት የተላበሰ እንዳልሆነ ልብ ማለት ይገባል። በመሆኑም ባልደራስ የአማራ ህዝብ ለሚከተሉት ጉዳዮች ትኩረት እንዲሰጣቸው ጥሪውን ያቀርባል ሲል ሶስት ጉዳዮችን በጥሪው አስተላልፏል። ህዝቡን በሽምግልና ስም በርካታ የቁርጥ ቀን ልጆችህን አታሃል፣ የሀገሪቱን የሽምግልና እሴት በማክበር በሽምግልና ስም ብርቅዬ ልጆች ታፍነዋል፣ ስለዚህም ዛሬም እንደ ትላንቱ ከስርዓቱ ጋር የሚደረግን ሽምግልና አምነህ እንዳትታለል ልትጠነቀቅ ይገባል ብሏል። የኦህዴድ ብልጽግና ስርዓት በሽምግልና ስም የተቀጣጠለውን ትግል ለመጎተት የነጻነት ታጋዮችን ለማፈን ጊዜ በመግዛት ለዳግም ጥቃት የመዘጋጃ ጊዜ ለማግኘት የሚጠቀምበት ስልት እንደሆነ በመረዳት የጀመርከውን የህልውና ትግል ወደ ኋላ ሳትጎትት ቀጥል ሲልም ሁለተኛ ያለውን ጥሪ በመግለጫው አስቀምጧል። በሶስተኛ ደረጃ የኦህዴድ ብልጽግና ስርዓት ዘግናኝ ግፎችን በኢትዮጵያ ህዝብ በተለይም በአማራው ላይ ሲፈጽም የቆየና እየፈጸመ ያለ በመሆኑ አምርረህ ልትታገሉ የሚገባ አስከፊ ስርዓት ነው ሲል ስርዓቱን የማያወግዝ ሽማግሌ ለሽምግልና አይመጥንም እንዳይቀመጥ ሲል በመግለጫው ገልጿል። መግለጫው ባለፈው ሳምንት መጨረሻ በጎንደር በንግግርና ሽምግልና የተደረሰው ስምምነት መጣሱን የሚያነሳና እሱን ተከትሎ በፓርቲ የተያዘውን አቋም የተነተነም ሆኗል። በቀጣይ መረጃ ደብረ ማርቆስ ዩኒቨርሲቲ ሞቶ የተገኘው ተማሪ ውዝግብ ፈጠረ። በደብረ ማርቆስ ዩኒቨርሲቲ አንደኛ ዓመት የተፈጥሮ ሳይንስ ተማሪ የነበረው አበባው ስንሻው መጸዳጃ ቤት ውስጥ ገብቶ የመግቢያውን በር በመቆለፍ በቀበቶ ራሱን አጥፍቶ መገኘቱን ዩኒቨርሲቲው አስታወቀ። ዩኒቨርሲቲው ተማሪው እዚህ አሳዛኝ ውሳኔ ላይ እንዲደርስ ያበቁትን ጉዳዮች ተጨማሪ ማጣራት የሚያስፈልግ ቢሆንም ፈተና ከበደኝ በሚል ሲጨናነቅ እንደነበር መረጃዎች ያሳያሉ ብሏል። ነገር ግን የዜና ምንጩ ከዩኒቨርሲቲው ተማሪዎች ባገኘው መረጃ መሰረት በዩኒቨርሲቲው በተደጋጋሚ ተማሪዎች ህይወታቸው አልፎ ከቀናት በኋላ የሚገኙ ሲሆን ከቀናት በፊትም አንድ ተማሪ ማንነታቸው ባልታወቁ ሰዎች በቅጥር ግቢ ውስጥ ተገድሎ መገኘቱ ተገልጿል። ይህ ሁኔታ በዓመቱ ሲከሰት ለአራተኛ ጊዜ ነውም ተብሏል። ተማሪዎች በሌሊት ወደ ቤተ ክርስቲያን ሲወጡና ከመሸ በግቢው ሲንቀሳቀሱ በስለት እየተወጉ የተገደሉ ተማሪዎች መኖራቸውንም የዩኒቨርሲቲው ተማሪዎች ገልጸዋል። ዛሬ ከረፋዱ 3 ሰዓት አካባቢ የተማሪ አበባው ስንሻውን ልፈት ህይወት ተከትሎ የተማሪው አስክሬን ከግቢው በሚወጣበት ወቅትም የተቃውሞ ሰልፍ በወጡ የዩኒቨርሲቲው ተማሪዎችና በጸጥታ ኃይሎች መካከል አለመግባባት መፈጠሩ ታውቋል። በዚህም የመንግስት የጸጥታ ኃይሎች ተኩስና አስለቃሽ ጭስ ተጠቅመው ተማሪዎችን እንደበተኗቸው የተገለጸ ሲሆን በርካታ ተማሪዎችም በዩኒቨርሲቲው አጥር በኩል ዘለው ማምለጣቸው ተነግሯል። የደብረ ማርቆስ ዩኒቨርሲቲ በዛሬው ዕለት ባወጣው መግለጫ የተማሪውን እልፈት ተከትሎ የተሰማውን ሐዘን ገልጿል። ወደ ቀጣይ መረጃ አለፍን። ሕፃናቱን አርዳ ያቃጠለችው እንጀራ እናት በቁጥጥር ስር ዋለች። በአሰቃቂ ሁኔታ ሁለት የእንጀራ ልጆች ሕፃናትን ገድላ በእሳት በማቃጠል የተሰወረችው ግለሰብ በፖሊስ ስትፈለግ ከቆየች በኋላ በቁጥጥር ስር ዋለች። ግለሰቧ በሸገር ከተማ በቡራዩ ክፍለ ከተማ ነበር አባት በሌለበት ሁለት የባለቤቶቿን ልጆች በስለት አርዳ በእሳት በማቃጠል የተሰወረችው። ፖሊስ ወንጀሉ መፈጸሙን ካረጋገጠ በኋላ ፎቶዋን በትኖ በጥብቅ ሲያፈላልጋት የቆየ ሲሆን በአንድ ጫካ ውስጥ ተደብቃ የተገኘች መሆኑ ታውቋል። የተገደሉት የአቶ ጌታሁን ልጆች አንደኛው የ13 ዓመት ወንድ ሲሆን ሌላኛዋ ደግሞ የአራት ዓመት ተኩል ሴት ናቸው። ሁለቱም አንገታቸው ተቀልቶ መገደላቸውን ፖሊስ ተናግሯል። አቶ ጌታሁን በ2013 ዓ.ም የልጆቻቸውን እናት በሞት ካጡ በኋላ
ባለፈው ታህሳስ ነበር ከተጠርጣሪዋ ጋር የተጋቡት። ሲጋቡም የልጆቻቸውን ሁኔታ ገልጸው ተማምነው እንደነበር መናገራቸው የሚታወስ ነው። አባት በዚያው በቡራዩ ቄራ ውስጥ ይሰሩ ስለነበር በሌሊቱ ሺፍት ላይ ሰርተው ወደ ቤት ሲገቡ ነው ልጆቻቸው በእሳት እየነደዱ ያገኟቸው። ከእናታቸው ሞት በኋላ ልጆቹ አያታቸው ጋር የነበሩ ሲሆን የአቶ ጌታሁን አባት ባለፈው ነሐሴ ማረፋቸውን ተከትሎ ልጆቹ ወደ አባታቸው ዘንድ እንዲመጡ ተደርጓል። ተጠርጣሪዋ ከዚህ በፊት ለአራት ዓመት በአረብ አገር ቆይታ እንደነበር ፖሊስ ቤተሰቦቿን ጠቅሶ ተናግሯል። ከዚያ በኋላ እዚያው ቡራዩ አካባቢ ሽሮ ቤት ከፍታ ስትሰራ ቆይታለች። ነዋሪነቷም እዚያው ቡራዩ አካባቢ ኤጀርሳ ጎሮ የሚባል አካባቢ እንደሆነ ፖሊስ አክሎ ገልጿል። በተከታዩ መረጃ ራይድ ተጠቃሚ በመምሰል በሽጉጥ አስፈራርቶ መኪናውን የነጠቀው ግለሰብ ተፈረደበት። የታክሲ አገልግሎት ተጠቃሚ በመምሰል ሾፌሩን በሽጉጥ አስፈራርቶ መኪናውን ይዞ የተሰወረው ግለሰብ በጽኑ እስራት እንዲቀጣ ተፈረደበት። የመረጃው ምንጭ በኢፌዴሪ ፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት ነው። ድርጊቱ እጅግ አስገራሚና ድፍረትም የተሞላበት አደገኛ ወንጀል ነው። በያዙት ሽጉጥ አስፈራርቶ አሽከርካሪው ከመኪናው እንዲወርድ በማድረግ መኪናውን ይዞ የመሰወር ወንጀል ነው። ይህ በአዲስ አበባ ከራይድ አሽከርካሪዎች ጋር በተያያዘ በተደጋጋሚ ሲፈጸም የቆየ አደገኛ ወንጀል አይነት ነው። በዚህ አይነት ወንጀል ሕይወታቸውን እስከ ማጣት የደረሱ የራይድ አሽከርካሪዎችም አሉ። የራይድ አገልግሎት እየሰጠ ባለው ተሽከርካሪ በመግባት በሽጉጥ አስፈራርቶ ሾፌሩን አስወርዶ ተሽከርካሪውን በመውሰድ የራሱ ያልሆነውን የሰሌዳ ቁጥር ለጥፎ የተገኘው ይኸው ግለሰብ በ11 ዓመት ጽኑ እስራትና በ10,000 ብር የገንዘብ መቀጮ እንዲቀጣ ተደርጓል ይላል ከኢፌዴሪ ፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክተሮት የተገኘው መረጃ። ግለሰቡ ከዚህም በተጨማሪ በተሽከርካሪ ውስጥ የነበረውን ኤቲኤም ካርድ በመጠቀም ከተበዳይ የሂሳብ ቁጥር 50,000 ብር የወሰደ መሆኑም ታውቋል። እንዲሁም ፍርድ ቤቱ በዚሁ ግለሰብ ላይ በሰጠው ፍርድም ከህዝባዊ መብቱ ለሶስት ዓመት ታግዶ እንዲቆይ ሲል የወሰነበት መሆኑን የፍትህ ሚኒስቴር መረጃ አመልክቷል። ድርጊቱን ፈጽሞ ለእስራትና ቅጣት የበቃው ግለሰብ ማርቆስ ጡንደዶ ጊባንቾ ይባላል። ተከሳሹ በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 02 ጀሞ ቆሼ ታፍ ነዳጅ ማደያ ተብሎ ከሚጠራው አካባቢ የግል ተበዳይ አቶ ያሬድ መንግስቱ ኮድ 3 አዲስ አበባ የሆነ ቪትስ መኪና ይዞ የራይድ አገልግሎት ለመስጠት እያሽከረከረ እያለ ተከሳሹ ጀሞ አካባቢ መንገድ ላይ ቆሞ በመጠበቅ የግል ተበዳይን በማስቆም አየር ጤና እንዲወስዶ ጠይቆ በተሽከርካሪው ከኋላ በኩል ከገባ በኋላ ድርጊቱን ሊፈጽም ችሏል። ጉዞ ቀጥሎ ሁለቱ ሰዎች የተነጋገሩበት ቦታ እንደደረሱ ግን ነገር ተቀየረ። ደርሻለሁ፣ አቁምልኝ፣ እዚህ ጋር ነው የምወርደው ያለው ተከሳሽ ከመቅጽበት ሽጉጡን መዥረጥ አድርጎ በማውጣት በጀርባ በኩል የአሽከርካሪው አናት ላይ ሽጉጡን አፈሙዝ ደቀነበት። አሽከርካሪው ፈጽሞ ያልጠበቀው በመሆኑ በድንጋጤ ተዋጠ። እገድልህ ነበር፣ አሳዘነኝ ነው፣ አሁን ከመኪና ውረድ በማለት አሽከርካሪውን እንዲወርድ ካደረገው በኋላ ተሽከርካሪውን ከነ ውስጥ ንብረቱ ይዞ ተፈተለከ። በውስጡ የግል ተበዳይ መንጃ ፍቃድ፣ የቀበሌ መታወቂያ፣ የአዋሽ ባንክ ኤቲኤም ካርድ ከነ ሚስጥር ቁጥሩ ጭምር እንደያዘ ተሰወረ። ከዚያም በሌላ ጊዜ መኪናውን የሰሌዳ ቁጥር ቀይሮ ለጥፎበት እያሽከረከረ እያለ ክትትል ሲደረግበት ሁኔታውን አረጋግጦ ሊያመልጥ ሲል በአካባቢው ሰዎች በተደረገ ርብርብ ሲደረስበት መኪናውን ጥሎ አምልጦም ነበር። ነገር ግን አልተሳካም። እናም ተይዞ ክስ ተመሰረተበት። በመኪና ውስጥ ያገኘውን የተበዳይ ኤቲኤም ካርድ በመጠቀም ከተበዳይ ሂሳብ ቁጥር ላይ 50,000 ብር የወሰደ በመሆኑ የብሔራዊ ክፍያ ስርዓት አዋጅ በመተላለፍ በፈጸመው የተሰረቀ የክፍያ ሰነድ መጠቀም ወንጀል፣ እንዲሁም የተሽከርካሪውን ሰሌዳ ቁጥር ቀይሮ በመለጠፍ ተሽከርካሪውን የተጠቀመበት በመሆኑ የተለያዩ ክሶች ቀርበውበት ሲከራከር ቆይቷል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ሰው ግድያና ከባድ ውንብድና ወንጀል ችሎትም በአቃቤ ሕግ የቀረቡትን የሰውና የሰነድ ማስረጃዎች መርምሮ ተከሳሹ እንዲከላከል በሰጠው ብይን መሰረት ተደጋጋሚ ቀጠሮች ላይ የመከላከያ ማስረጃ ማቅረብ ባለመቻሉ የመከላከል መብቱ ታልፎ በሶስቱም ክሶች ጥፋተኛ በማለት በ11 ዓመት ጽኑ እስራትና በ10,000 ብር የገንዘብ መቀጮ እንዲቀጣ እንዲሁም ከህዝባዊ መብቱ ለሶስት ዓመት ታግዶ እንዲቆይ ፍርድ ቤቱ የወሰነበት መሆኑን የፍትህ ሚኒስቴር መረጃ አመልክቷል። ወደ ቀጣይ መረጃችን አለፍ። ሱዳኖች በጅዳው ንግግር ተስፋ ሰንቀዋል። በግጭቱ እስከዛሬ የተፈናቀሉት ግን ከ700,000 አልፈዋል። ሱዳናውያን የሱዳን ተፋላሚ ኃይሎች በጅዳ እያካሄዱት ባለው ድርድር ቀውሱን ልባት ያገኛል የሚል ተስፋ ሰንቀዋል። በጦርነቱ በመቶ የሚቆጠሩ ሰዎች ተገድለዋል። በመቶ ሺዎች የሚቆጠሩ ሱዳናውያን ሀገራቸውን ለቀው ወደ ጎረቤት ሀገራት ተሰደዋል። በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል ባለፈው ቅዳሜ በሳውዲ አረቢያ ጅዳ የተመሰረተው ድርድር መሻሻል አላሳየም ሲል ሮይተርስ ዘግቧል። ተፋላሚዎቹ በጅዳ ንግግራቸው የሰብአዊ ተኩስ አቁም ለማክበር መነጋገራቸው ተገልጿል። በሱዳን ጦርነቱ ከተጀመረ ወዲህ የተደረሱ በርካታ የተኩስ ማቆም ስምምነቶች ተጥሰዋል። በትላንትናው ዕለት የሱዳን ጦር መሪ የሆኑት ጀነራል አልቡርሃን ጦሩ ሰላማዊ መፍትሄ እንደሚፈልግና ዘላቂ መፍትሄ የሚኖረው ግን በካርቱም ዘላቂ ተኩስ አቁም ከተደረሰ በኋላ ነው ብለዋል። ነገር ግን በሱዳን የአየር ድብደባ ድምፅ ሲያስተጋባ ነበር። በካርቱም ከተማ የተለያዩ አካባቢዎችም ግጭት መስተዋላቸው ተገልጿል።
በሱዳን ግጭት ምክንያት የተፈናቀሉ ዜጎች ቁጥር በአንድ ሳምንት ውስጥ በእጥፍ መጨመሩን የተባበሩት መንግስታት ድርጅት አስታውቋል። ዓለም አቀፉ የስደተኞች ድርጅት እንዳለው ከ700,000 በላይ ሰዎች በሰሜን ምስራቅ አፍሪካዊቱ ሀገር እየተፈናቀሉ ነው። ከሳምንት በፊት ድርጅቱ በሱዳን 334,000 የሚጠጉ ተፈናቃዮች እንደነበሩ ተናግሮ ነበር። ከሶስት ሳምንት በፊት የተቀሰቀሰውን ግጭት ለማርገብ የተደረሱ የተኩስ አቁም ስምምነቶች በተደጋጋሚ ፈርሰዋል። የተባበሩት መንግስታት ድርጅትም ሁኔታው አስከፊ እንደሆነ ተናግሯል። በመጨረሻው መረጃ፣ ሩሲያ 78ኛውን የድል ቀን በዓሏን እያከበረች ነው። ፑቲን ሀገራቸው እውነተኛ ጦርነት እንደተከፈተባት ተናገሩ። ሩሲያ በሁለተኛው የዓለም ጦርነት ናዚ ጀርመንን ያሸነፈችበትን 78ኛ ዓመት የድል ቀን እያከበረች ነው። በሞስኮ ቀዩ አደባባይ እየተከበረ በሚገኘው የድል ቀን የቀድሞ ሶቪየት ህብረት አካል የነበሩ ሀገራት መሪዎችን ጨምሮ በርካታ የተለያዩ ሀገራት መሪዎች ታድመዋል። በድል ቀኑ ንግግር ያደረጉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከወታደር ኃይላችን በላይ አብልጠን የምንወደው ምንም ነገር የለም ብለዋል። ሩሲያ በዩክሬን ላይ ጀመረችው ዘመቻ ህልውናን የማረጋገጥ ጉዳይ መሆኑን ጠቅሰው ዘመቻው ሩሲያ ሉዓላዊነቷን ለማክበር የምታካሄደው መሆኑንም ተናግረዋል። ዓለም የፖለቲካ ለውጥ ላይ ትገኛለች ያሉት ፕሬዝዳንቱ የሩሲያን አያልነት ለማስጠበቅ የወደፊት እጣ ፈንታን ለመወሰን ወታደራዊ ኃይላቸው በጀግንነት እየተዋጋ መሆኑን ገልጸዋል። ፑቲን በእኛ ላይ ሊፈጽም የነበረውን ሽብርተኝነት አስወግደናል፣ የዶንባስ ነዋሪዎችን እንጠብቃለን፣ ደህንነታችንንም እናረጋግጣለን ብለዋል በንግግራቸው። በሁለተኛው ዓለም ጦርነት የሶቪየት ህብረትን የድል ቀን በማስመልከት ንግግር ያደረጉ ፑቲን እውነተኛ ጦርነት በሩሲያ ላይ በድጋሚ እየተካሄደ መሆኑን ተናግረዋል። ፑቲን የሩሲያ የድል በዓል አካል በሆነው በቀይ አደባባይ ሞስኮ የወደፊት ሰላምን ማየት እንደምትፈልግ ገልጸዋል። ሩሲያ በዩክሬን በሚካሄደው ልዩ ወታደራዊ ዘመቻ መላ ሀገሬው ሰው አብሮን ነው ማለታቸውን ሮይተርስ ዘግቧል። ፑቲን አክለውም በፈረንጆቹ 1945 ሶቪየት ህብረት በናዚ ጀርመን ላይ የተቀዳጀውን ድል ምዕራባውያን ዘንግተውታል ብለዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።